كهزب قاري تدرج ويجت من هالنو كم من سنو عروش قارب تلي وده أردت شيء من ورابي توشن أزجاي تنال سنجنا باني كرمنا كهزب قاراس هنواج يمنا نساو كبابيل ده كتمو عو بتبلو إيو تعلو جنزب كيتي تجنينو أردت يترات درجة وشن اندامت أن من ناقري تعلم بجتو የከተማው በከተማ አስተዳደሩ ስራዎች ላይ በመደበኛ የመንግስት ስራዎች ላይ ጫና ይፈጥራሙ ወይ በ2016 ኮሪደር እየሰራን አይደለ እንዴ 18000 በላይ ፕሮጀክቶች እየጨረስነው ትብርት ጀምሯልና ተማሪዎቹ ማንቀሳቀስ አስቸጋሪ አይሆንም ወይ ተጨማሪ መማሪያ ክፍሎችን በፍጥነት እየገነባን ሲሄዱ በሄዱ በተለፍናው ትምርት የሚገቡ ትልቅ ነገር ካሰብን ትልቅ ለውጥ ካለምን ያ ለውጥ አውረድ ልናሳካው አንችልም ሁለተኛው ኮሪደር ልማት በተመለከተ ከህዝቡም ከሚዲያዎችም ለሚነሱ ጥያቄዎች ማብራሪያ ለመስጠት ስለሆነ የሚነሱ ጥያቄዎችን ማንሳት ይቻላል። የኮሪደር ልማት በቅርቡ መጠናቀቁ ይታወሳል። ከዚህ ጋር ተያይዞ ምንድነው የተገመገመው? የታለመለትንስ ዓላማ አሳክቷል ማለት እንችላለን ወይ? የመጀመሪያው ምዕራፍ አፈጻጸም ወደ ሁለተኛው ምዕራፍ ስትሄዱ ያኛውን من ግምግማችሁ ነው የገባችሁት የሚራው የመጀመሪያ ጥያቄ ነው የኮሪደር ልማቱ ያው የከተማዋን ገጽታ በከፍተኛ ደረጃ አሻሽሏል አፈድጓል ነገር ግን ምን ተመክሮዎች እስተገኙ ከመጀመሪያው ምራፍ በክፍተትም በጥንካሬም የተለዩ ጉዳዮች ካሉ የሚለው ሌላኛው ጥያቄ ነው ከዛ ውጪ በዚህ በሁለተኛው ምራፍ ሰፋ ያለ አከባቢ ነው የሚያካትተውና አጠቃላይ የትኞቹ ቦታዎች ይነካሉ ምናክል ስፋት ይሸፍናል የሚለውን ቢነግሩኝ በተመጨረሻ እንግዲህ የሁለተኛው ዙር የኮሪደር ልማት በፍጥነት የተጀመረው የመጀመሪያውን ተጠናቀቀ ወዲያው ነው የሁለተኛው ምራፍ ይፋ የተደረገውና በአጠቃላይ በከተማ አስተዳደሩ ስራዎች ላይ በመደበኛ የመንግስት ስራዎች ላይ ጫና ይፈጥራሙ ወይ እነዚህ የኮሪደር ስራዎች በተደራራቢ ወደ ስራ መግባታቸው አመራሩ ላይ ጫና ይፈጥራሙ ወይ እንዴት ነው ሊመራ የታሰበው የሚሉትን ቢመልሱልኝ የተደረጉ የቅድመ ዝግጅት ስራዎች ምን ይመስላሉ የትኞቹን የቅድመ ዝግጅት ስራዎች አድርጓል ከተማ አስተዳደሩ ሁለተኛውን ምዕራፍ የኮሪደር ልማት ወደ ትግበራ ለመግባት ሲያስብ ያደረጋቸው ቅድመ ዝግጅቶች የትኞቹ ናቸው በተለይ ደግሞ በመጀመሪያው ምዕራፍ ላይ የሚነሱ የተለያዩ ጉዳዮች ነበሩ በቂ የዝግጅት ጊዜ አልነበረም በበቂ ሁኔታ ነው አሪዎች አልተወያዩም የልማት አካባቢው ምሽፍናቸው ማለት ነው በሚል የሚነሱ ሐሳቦች ነበሩና ምን ያህል ከህዝብ ጋር የተደረገው ውይይት ምን ያህል ነው ከሚነሱ ነዋሪዎች ጋር በተለይ ያ ውይይትስ በቂ መግባባት ላይ ያደረሳችሁ ነው ወይ የሚለው ነው አመሰግናለሁ በጣም አመሰግናለሁ ለተነሱ ጥያቄዎች እንግዲህ የመጀመሪያው ዙር ኮሪደር ልማትም ሆነ ያሁኑ የኮሪደር ልማት ጥቅምን እና ውጤቱን በተመለከተ በጥቅሉ አላማውን ማንሳቱ ተገቢ ነው ጥያቄው መነሳቱ ተገቢ ነው ከተማችንን እናልማ ነው ያልነው ኮሪደር ልማት በጣም ዋና ትኩረት ያደረገው ከተማዋን ለነዋሪዎቿ ምቹ የማድረግ ነው ምቹ የመኖሪያ ቤት ምቹ የመኖሪያ ከተማ እንድትሆን ፈረንጆቹ livable city የሚሉት አይነት ማለት ነው ከተማችን እንደምታውቁት ብዙ ርጅና ተጫጭማታል በተለይ ዘመን ያስቆጠሩ ድሮ የቀበሌ ተብለው የመንግስት ቤት ተብለው የተሰሩ የጭቃ ቤቶች እየፈራረሱ ነዋሪዎች ክብራቸውን በማይመጥን ለመገልገል በማይመች መኖሪያ ቤት የሚመስሉ ነገር ግን ውስጣቸው ለመኖር የማይመች በርካታ ጫናዎችን ነዋሪዎች ላይ ፈጠሩ እንዳሉ እና ያለን ዛሬም ይታያሉ በተመሳሳይ ሁኔታ የከተማችንን ገጽታ በጣም ጎርተውታል ሶስተኛ ከነዋሪዎች ጋር ተያይዞ የመሰረተ ልማትና ተያያዥ አገልግሎት ለማቅረብም አስቸጋሪ ሁኔታዎች ያሉበት ነው ስለዚህ ከተማ ለነዋሪዎች ምቹ እናድርግ ስንል አንደኛ ከተማ መተንፈሻ ቦታ ያስፈልጋል በከፍተኛ ጥግግት ውስጥ ያለ በመሆኑ ይሄ መተንፈሻ መዝናኛ ልጆች የሚያድጉበት የሚጫወቱበት የሚቦርቁበት ይሄ ለትውልድ ግንባታ እጅግ በጣም ወሳኝ ነው በርካታ የሥነ አእምሮ ባለሙያዎች እንደሚናገሩት ልጆች ተጫውተው
دس بلواتشوا ما أدق مثال على باتش بتفاف فجأة مكة ما كان قان أستجاري بونا بتوني تاوس سنات أرجو نجا بتأم بكونات أنكار رازي غاندي هونو متبقى كتاجا بيادلا زاري الزرانو نجا ناجدن كزيو غارات هايزو أكابوش نسمونا على باتش لاتينا متشو بتلجيم دغمو لا رجايان لا أكل غداتنيوش ليلوشيم የጤና أنا بكلت وتشين يملي أسكتلو يمشلو ليلوش نواري وتشيم جانا ميفترو أكابي وتشالون كتماتشن أست ننيم بمكير لكتماتشن نواري وتش كتمان متشون نادرجنا كل التنياو صرتو مبلس أجي تشالنا نبلس عند هاجر أجر نجنبا كتماتشن نجنبا بكو تودا داري كتما ينورن سفيس رادل ندو كجود أفعينة سراسايهون بس في اسراد لمن فتربت لنواريوش مچو لمنقد لمسرات لمشمت لمشت مچو هنيتا يمي فترنا سابيه هنا اكبابين مفترنا غبين ما صدقنا بزي هيدت است دغمو اي توريزم سبتن مچمر يچالال معناتنا بركات هاغرات تللق غبياچو كتوريزم اندهونا نايالن يادغوت هاغرات የኛም ሀገር እድሉ አላት አቅሙ ይያላት አቅማችን በትክክል ባለመጠቀማችን ብቻ ነው እንጂ እኛ እድሉን አጣን አይደለም ወይም ደግሞ ስላልተሰጠን ተፈጥሮ በድሉን እንዳልሆነ እውነታው ይታያል አዲስ አበባ ከ76 በላይ ወንዞች አሏት ምንም ወንዞች እንደሌሏት ነው ግን የምትቆጠረው እነኚህ ወንዞች ቢለሙ አንደኛ ለጤና ከበክለት ነጻ እናረጋለን ሁለተኛ ደግሞ አካባቢያቸውን ለቱሪስት መስህብ እንድንጠቀምባቸው እንችላለን በእኛ በከተማችን በአዲስ አበባ ይዘሰናይ ግን ወንዞች ዳርቻዎች የመኖሪያ ቤት ሆነው ኗሪዎቻችን በጎርፍ ሲንገላቱ እግሮችና አደጋዎች ሲደርሱ ገብተን ለመታደግ እንኳን سنቸገር ነው የሚታየውና እነኚህን መቀየር መቻል አለብን ነው ሶስተኛው የከተማዋን መሰረተ ልማት ማስፋት ነው እንደ ከተማ በጣም ወሳኝ የሆኑ ከተማን ከተማ የሚያሰኙ መሰረተ ልማቶች አሉ። ከተማው ስትቆረቆር አካባቢ የተሰሩ ያረጁ የከተማዋን እድገት የህዝብ ብዛት የማይመጥኑ መሰረተ ልማቶች አሉ። በተለይ ፍሳሽ ማለፊያዎች፣ የጎርፍ መተላለፊያዎች፣ የቴሌኮም፣ የመብራት ከነዚህ ጋር ተያያዥ ሆኖ ያለነኚ ከተማ ከተማ መሆን አይችልም። ከተማ ፍሳሽ ማውረጃ በትክክል ሊኖረው ይገባል። አዲስ አበባን ስንመለከት የድሮ ፍሳሽ መስመሮቿ ተዘጋክተው በትክክል ሳይያዙ የቀድሞ መሰረተ ልማት ማፑ ከስርዓት ወደ ስርዓት ከአመራር ወደ አመራር በትክክል ሳይተላለፍ እየቀረ ለግንባታ ጭምር መሰጠት የሌለባቸው ቦታዎች ግንባታ እየተገነባባቸው የከተማዋን ሁኔታ ከጊዜ ወደ ጊዜ ለአደጋ የሚያጋልጡ ሁኔታዎች እየተፈጠሩ መጥተዋል። ይሄንን መከላከል መቻል ይኖርብናል። የባለፈው መውቀስ ብቻ ሳይሆን የዛሬውን ትምርት ከባለፈው ወስደን ኃላፊነታችንን መወጣት ስራችንን በትክክል መስራት እና መተባበር በዚህ ዘንድ በጣም አስፈላጊ ሆኖ ስለታየ ነው ጥናት ላይ መሰረት ያደረገ ስራ ነው እየሰራን ያለነው ረጅም ጊዜ የወሰደ ሀገሪቱ ወይም ደግሞ ከተማው አለኝ የምትለውን ባለሙያዎች ከፕራይቬትም ከግል ብቻ ሳይሆን ደግሞ ከመንግስትም በማሳተፍ እነኚ የመሰረተ ልማት ኔትወርኮች እንዴት ሊለሙ እንደሚገባ በደንብ በመዋቅራዊ ፕላንም በአርባን ዲቨሎፕመንትም አስጠንተን ከዛ ተነስተን ፌዝ ባይ ፌዝ ወይም ደግሞ ምዕራፍ በምዕራፍ ይሄርንበት ነው ያለነው እነኚ መሰረተ ልማቶች በሰፊው እየዘረጋን ነው የትራፊክ ፍሰቱ ከተማችን ላይ እየፈጠረ ያለውን ጭንቅንቅ ታያላችሁ ሱን ማሟላት ነው በሌላ በኩል ደግሞ የከተማችንን ደህንነት የመረጃ ስርዓት በቴክኖሎጂ የተደገፈ ለማድረግ የቴክኖሎጂ ዝርጋታና አዲስ አበባን ስማርት ሲቲ እናደርጋታለን ያልነውን ህልማችንን እሱን በመገንባት ሂደት ላይ ነው ያለነው እንግዲህ ምዕራፍ አንድን እነኚህን በማሟላት በኩል የሰራናቸው ስራዎች ከከተማዋ ስፋት አንጻር ጥቂት ቦታ ቢሆንም እንደሚቻል ገና ሳይይቶናል መስራት እንችላለን መለወጥ እንችላለን በእኛ ሀብት በእኛ በጀት በከተማው ባለሙያ
ኮንትራክተሮች በአገር ውስጥ ኮንትራክተሮች ማህበራትንም ጭምር ተጠቅመን ለካ እንችላለን የተለየ ድጋፍ ሳይያስፈልገን እንደምንችል ያየንበት ጠንካራና በርካታ ትብብር የታየበት ስራ ተሰርቷል። ይሄንን ለማስፋት ነው በሁለተኛው ኮሪደር አሁን አቀደን የገባንበት። አንደኛው ኮሪደር ላይ ሁሉ ነገር አልጋ ባልጋ ነበር፣ ምንም አይነት ክፍተት አልነበረም የሚባል አይደለም። በርካታ ጠንካራዎች አሉት፣ የስራ አደለን፣ የስራ ለምድን፣ የስራ ባህልን ጭምር ያሻሻለ ወደ 4000 የሚሆኑ ተለያየ ንግድ ላይ ተሰማሩና በጥቃቅንና በማክሮ ተደራይተው የሚሰሩትን አንስተን ለ50 ሺህ ያክል ስራ አደል ፈጥረናል። ይሄ እንደ ጠንካራ የሚነሳ ነው። 50 ሺህ ደግሞ የገነባን የተፈጠረ ነው። ትንሽ እንግልት አለው፣ እሱን ተቋቁመን ትልቅ ስራ ግን መስራት እንደምንችል ማሳያ ነው። በባለፈው ኮሪደር ልማት ውስጥ የነበረው ክፍተት ምን ነበር ከተባለ አንዱ እና የመጀመሪያው ኮሙኒኬሽን ነው። ኮሙኒኬሽን ላይ ለምንድን ነው የምንሰራው፣ ለማን ነው የምንሰራው፣ እንዴት ነው የምንሰራው፣ ምን ያህል ነው የምንሰራው የሚለው ላይ በተደጋጋሚ መረጃ ለመስጠት የሞከርነው ቢሆንም የሚያዛቡ መረጃዎች ደግሞ በጎን ይሰጡ ስለነበረ አንዳንዶች በጥርጣሬ አይን ይመለከቱት ነበር። ስሰሙትም እንደነበረው አላማውን ጭምር በማዛባት ህዝብ ዘንድ እንዲደርስ ሲደረግ ስለነበር እሱን ተከታትሎ በተጨባጭ መረጃ በህዝብ ጆሮ ማድረስ ላይ የነበሩ ክፍተቶች አልፎ አልፎ አጋጥሞናል። በሁለተኛ ደረጃ የማይነኩ አካባቢዎች፣ የማይፈርሱ መነሳት የሌለባቸው መሰረተ ልማቶች ጭምር ይነሳሉ የሚሉ ደላላዎች በእኛ ከተማ አስተዳደርም ውስጥ ያሉ ጥፋት ያጠፉ አመራሮች እና ሰራተኞች አጋጥመውናል። እነሱን በደረስንበት ልክ ለህግ አቅርበናቸዋል፣ ቀጥተናቸዋል። ህዝቡ ቀጥታ ከተማ አስተዳደር ከሚሰጠው መረጃና ማብራሪያ አንጻር ራሱን ማዘጋጀት ነው ያለበት። የሚፈርሱ አካባቢዎች ካሉ፣ የሚነሱ አካባቢዎች ካሉ እኛ መጀመሪያ ከህዝብ ጋር ነው የምንወያየው። ከህዝብ ጋር ሳንወያይ የምናነሳው አካባቢ የለም፣ ሊኖርም አይችልም፣ ተገቢም አይሆንም። የምንሰራው ለህዝብ ነው፣ የምንሰራው ከተማውን ለማልማት ነው፣ የምንሰራው ለሰው ነው። ይሄ እስከሆነ ድረስ ሰው አላግባብ የሚንገላታበት እድል እንዲኖር በፍጹም አንፈልግም። ህዝቡ ተረድቶ የሚሰራው ለኔ ነው ብሎ የመሰረተ ልማቱም የለውጡም ተጠቃሚ እንደሆነ አምኖ በመተማመን የምንሰራው ስራ ነው መሆን ያለበት። ከዚሁ ጋር ተያይዞ ሶስተኛው ክፍተት በደባልነት የሚኖሩ በተለያየ መንገድ በጥገኝነት የሚኖሩ ሰዎች እንደ ህጋዊ ባለቤት ሆነው መጠቀም መፈለግ ነበረ። በእርግጥ ይህንን ደግሞ ተግባራዊ ብናደርግ በርካታ ቤት ፈላጊዎች በከተማችን ላይ ይጠባበቃሉ፣ ፍትሃዊ አይሆንም። በተቻለ መጠን ግን ሰው እንዳይበተን አንደኛ በማስማማት ሁለተኛ የተለያዩ መጠለያዎችን በማዘጋጀት ችግሩ ቀላል እንዲሆን ጫናው ቀነስ እንዲል ለማድረግ ችለናል። በሌላ በኩል ደግሞ እንደ ክፍተት ባይሆን እንደ ጫና የምናየው እስከሚሰራ ድረስ ውጣ ውረድ አለው። የትራፊክ መጨናነቅ አለ። አንዳንድ ቢዝነሶች ለጊዜው ሊቆሙ ይችላሉ፣ አካባቢው ላይ ስለሚቆፈር ስለሚሰራ የሚዘጉ ጊዜያዊ የስራ እንቅስቃሴዎች አሉ። እነኚህ ጫናዎች እንግዲህ ዛሬም መቋቋም ያስፈልጋል። በባለፈው ኮሪደር በርካቶች ተቋቁመው እጅግ በጣም በሚገርምና በሚደንቅ ሁኔታ አስተባብረው ጭምር አብረውን ሰርተዋል። ህንጻቸውን አርኬድ አርጉ ስንላቸው አርኬድ እያረጉ፣ ለውጡ ቀለም ወይም ደግሞ ክላዲንጉን ቀይሩ ስንላቸው ክላዲንግ እየቀየሩ ፋሳድ አድርጉበትና ከተማችሁን አስውቡ ስንላቸው እያስዋቡ የሚሰሩ ሰራተኞችን እየጋበዙ ጭምር ምሽት አብረውን እየቆዩ ሰርተዋልና ስንተባበር ይቻላል፣ ማለፍ ይቻላል፣ መሻገር ይቻላል። ትልቅ ነገር ካሰብን፣ ትልቅ ለውጥ ካለምን ያለ ውጣ ውረድ ልናሳካው አንችልም። በርካታ ሀገራትን ወደኋላ መለስ ብለን ስናይ ያደጉትን የተለወጡትን በርካታ ውጣ ውረዶችን አልፈው ጨከን ብለው ነው። አንድ ምዕራፍ ላይ ጨከን ብለን ውጣ ውረዶችን ተቋቁመን ሀገራችንን ማልማት፣ መሰረታዊ ለውጥ ማምጣት ለዛሬ ብቻ ሳይሆን ለነገው ትውልድ ጭምር
የተሻለች ሀገር ማስረከብ ነው። ያገራችን ክብር ያገራችን ገጽታም ሁላችንንም ግድ ሊለን ይገባልና ከዚህ አንጻር ባለፈው ኮሪደር ጥንካሬዎችም የተወሰኑ ደግሞ ክፍተቶችም ነበሩ። እንግዲህ ኮሪደሩ ከስፋት አንጻር ምን ያክል ቦታ ነው የሚሸፍነው የሚለው በአጠቃላይ ያሉን ኮሪደሮች 8 ኮሪደሮች ናቸው። እነኚህ 8 ኮሪደሮች በዝርዝር ለማንሳት ያክል የመጀመሪያው ከካዛንቺስ አካባቢ ያለው መልሶ ማልማት ከመስቀል አደባባይ ወደ ሜክሲኮ ከሜክሲኮ በቸርቸር ጎዳና ወደ አድዋ ድል መታሰቢያ የሚመጣው ነው። የሚሸፍነው በኪሎ ሜትር ወደ 40.4 ኪሎ ሜትር የሚሸፍን ነው የሚሆነው። እዛው ካዛንቺስ ላይ ሳላልፍ ወደ 1000 ሄክታር የሚሆን የመልሶ ማልማት አካባቢዎችንም የሚሸፍን ነው የሚሆነው። ሁለተኛው ከጫካ ደቡባዊ በር የሚነሳ በመገናኛ አድርጎ ወደ መስቀል አደባባይ የሚመጣው መንገድ ነው። እሱ 7.1 ኪሎ ሜትር የሚሸፍን ከአካባቢ ከማልማት ጋራ ወደ 120 ሄክታር የሚሸፍን ነው። ሶስተኛው ከሲኤምሲ ወይም ደግሞ ከአዲስ ኢንተርናሽናል ኮንቬንሽን ሴንተር የሚነሳ እስከ ቦሌ ኤርፖርት ድረስ የሚመጣ ነው፣ በጎሮ ማለት ነው። እሱም ወደ 10 ኪሎ ሜትር የሚሸፍን በአካባቢ ልማት ደግሞ መንገድ ዙሪያውን ማለት ነው ወደ 146 ሄክታር ሊሸፍን የሚችል ቦታ ነው ያጠና ነው። አራተኛው ከሳር ቤት ካርላ አደባባይ በአቦማ ዙሪያ አድርጎ እስከ ፍሪ አደባባይ ድረስ የሚሄድ ነው፣ መንገድ ዳርቻ ነው። ወደ 15 ኪሎ ሜትር የሚሸፍን ዙሪያው እና መንገድ አካፋዩንም ጨምሮ ወደ 565 ሄክታርን ይሸፍናል ማለት ነው። አምስተኛው ከኢምፔሪያል ወይንም ደግሞ ከአንበሳ ጋራጅ አካባቢ ተነስቶ በጃክሮስ ጎሮ ላይ የሚገጥመው መንገድ ነው። እሱ ወደ 3.1 ኪሎ ሜትር የሚሸፍን ነው የሚሆነው። ስድስተኛው ከ4 ኪሎ ሽሮ ሜዳ እንጦጦ ማርያም እስከ ጉለሌ ጸዋት ድረስ የሚያልፈው ነው። 13 ኪሎ ሜትርን ይሸፍናል። በሄክታር ስናየው የሚሸፍነው የመልሶ ማልማት አካባቢ 300 ሄክታር የሚሸፍን ነው። ሁለቱ ቀጥዬ የምገልጻቸው የወንዝ ዳርቻዎች ልማት ናቸው። ስለዚህ ሰባተኛው የቀበና ወንዝ ከእንጦጦ ተነስቶ በቀበና ወንዝ በጣሊያን ኤምባሲ በኩል አድርጎ እዚህ እስከ ፒኮክ ድረስ መጥቶ የሚገጥም ነው። ወደ 20 ኪሎ ሜትር ይረዝማል። 370 ሄክታር ያክል መሬትን ይሸፍናል። ስምንተኛው ከእንጦጦ በፒያሳ አድርጎ ቀድሞ የጀመርነው ወንዞች ልማት ክቡር ጠቅላይ ሚኒስትራችንም የወንዝ ዳርቻ ልማት ብለው ከዚህ በፊት አስጀምረው የነበሩትን እሱን መነሻ በማድረግ እዛው ላይ እየገነባን እንጦጦ ፒያሳ የፒኮክ ፓርክን የሚያጠቃልል ነው የሚሆነው ማለት ነው። ወደ 21 ኪሎ ሜትር ነው የሚሆነው። 274 የመሬት ስፋት ሄክታርን ይሸፍናል። በአጠቃላይ ከ2000 ሄክታር በላይ የአካባቢ ልማት አለን። ከዚህ ውስጥ ትልቁ ሰፋ የሚለው ካዛንቺስ ነው። በኪሎ ሜትር ደግሞ ስናየው ወደ 132 ኪሎ ሜትርን የሚሸፍን ነው። በአንደኛው ኮሪደር ወደ 52 ኪሎ ሜትር ነው 48 ብለን የውስጥ መንገዶችንም ገብተን ሰርተን ስለነበረ ወደ 52 ኪሎ ሜትርን የሚሸፍን ስራ ነው የሰራ ነው። የምንሰራው አጠቃላይ ህዝብ በጋራ የሚጠቀምባቸው መሰረተ ልማት ነው። በመንግስት በጀት ነው የምንሰራው፣ ለግለሰቦች ለመስጠት አይደለም። በመልሶ ማልማት አካባቢዎች አንዳንድ ቦታዎች ላይ ለግለሰቦች ሊሰጡ የሚችሉ በጣም ጥቂት የሆኑ መሰረተ ልማቶች ይኖራሉ። ለምሳሌ አካባቢው ላይ ሞል የለም፣ ሆቴል የለም ከተባለ ሆቴልና ሞል እንዲያካትት የምንፈልገው አካባቢ አለ፣ እንደ ካዛንቺስ አይነቱ ማለት ነው። ከዛ ውጪ እንዳያችሁት ልክ ፒያሳ ላይ እንዳያችሁት ህዝቡ የጋራ መጠቀሚያ እንዲኖረው ነው። ከተማችን የቱሪዝም መስህብ፣ ለጋራ ገበያችን፣ ለጋራ የኢኮኖሚ ለውጣችን በጋራ መስራትና ውጤቱን ማስመዝገብ ላይ ትኩረት የሚያደርግ ነው ማለት ነው። ይሄ እንዳለ ሆኖ ከቅድመ ዝግጅት አንጻር የተነሳውን ለማንሳት ቅድመ ዝግጅት አንዱ ጥናት ነው። ቦታዎቹን ምን አይነት መሰረተ ልማት እናካት፣ ከነባሩ መሰረተ ልማት ጋራ እንዴት እናናብ፣
የትኞቹ ናቸው እንደገና መሰራት ያለባቸው የትኞቹ ናቸው ነባሩ መሰረተ ልማት ሊቀጥልና እድሳት ብቻ የሚያስፈልገው የሚለውን መለየት ላይ ረጅም ጊዜ ወስደናል። እንደምታሳውሱት ክቡር ጠቅላይ ሚኒስትራችን ባለፈው በነሐሴ ወር ይፋ ሲያደርጉት ጥናቱ አልቋል ነው ያሉት። ከዛ በኋላ ዲዛይንና ህዝብን ማወያየት ላይ እየሰራ ነው። ምን አይነት ስራዎችን እንሰራለን? የመኪና ፓርኪንግ፣ ተርሚናል፣ የአረንጓዴ ልማት፣ መዝናኛዎች፣ የልጆች መጫወቻዎች እነኚህ የመሳሰሉትን ስንሰራ የነሱን ዲዛይን በከተማው የተናበበ እንዲሆን የማድረግ ስራ እየተሰራ ነው የቆየው። እሱን አሁን በአብዛኛው አጠናቀናል። ሁለተኛው የልማት ተነሺዎች እነማን ናቸው የሚነሱት? የትኛው መሰረተ ልማት ነው የሚነሳው? የትኛውን በቦታው ላይ ሊቆይ የሚገባው የሚለውን ማጥናት ላይ ነው የቆየነው መለየት ላይ። እዛ ውስጥ መጀመሪያ ህዝቡን አወያየን፣ አካባቢው ላይ ያለው ማህበረሰብ። ከዛ የጋራ ኮሚቴ አቋቋመን። ማህበረሰቡ ተወካይ መርጧል። ተወካይ መርጦ ከኛ ጋራ ተወካዮቻቸው በየቀጠናው ተወካይ ተመርጦ ተወካዮቻቸው አብረውን ሲሰሩ ነው የቆዩት። ስናወያይ በዋናነት ከባለፈው ተመረን ደላላዎችም ወረዳ አካባቢም ያሉ አንዳንድ ባለሙያዎቻችንና አመራሮቻችን ያልሆነ ኮሙኒኬሽን እንዳይፈጥሩ ግራ እንዳያጋቡ በሚል ራሳችን ኃላፊዎች ነው ያዝነው። ካዛንቺስና እዚህ መስቀል አደባባይ ጨምሮ እስከ አድዋ ድል በቸርቸር በሜክሲኮ በኩል የሚመጣው እኔ ነኝ ማስተባበረው፣ እኔ ነኝ ያወያየሁት። ከመገናኛ ሳውዝ ጌት ወደ መስቀል አደባባይ የሚመጣውን አቶ ጃንጥራር ነው ምክትል ከንቲባ ነው ያወያዩት። ከንጦጦ በጣሊያን ኤምባሲ በኩል የሚመጣውን ወንዞች ዳርቻ እስከ ፒኮክ የሚመጣውን አቶ ሞጎስ የፓርቲያችን ቅርንጫፍ ጽህፈት ቤት ኃላፊ እሱ ነው ማህበረሰቡን ወርዶ ውይይት ያደረገው። ከሳር ቤት የሚነሳውን ደፍሬ አደባባይ የሚሄደውን የከተማችን ስራ አስኪያጅ ኢንጂነር ወንድሙ ነው እስከታች ድረስ ወርዶ ከክፍለ ከተሞች ጋር እንዲያወያይ ያደረግ ነው። ከቦሌ ተርሚናል ተነስቶ ከአየር መንገድ ወደ ሲኤምሲ አዲስ ኢንተርናሽናል ኮንቬንሽን ሴንተር የሚሄደውን አቶ ጥራቱ ነው የያዘው። እሱ ነው ያወያየው። ሁሉንም በዚህ መልክ ነው የሄድንባቸው። እያንዳንዱ ተነሺ የትኛው ነው የማይነሳው ለምን የሚለውም ጭምር በምክንያትና በመረጃ ቤቶቹ የሚነሱት አንደኛ ከእርጅናቸው የተነሳ ነው። ከእርጅናቸው እና ቆያቸው እንኳን ቢባል የተፈጥሮ እርጅናው ይዟቸው እየሄደ ይወዳደቁና በቆርቆሮ ኃይል በላስቲክ በምናምን ተለባብደው ጭምር የቆሙ ናቸው። አንዳንዶቹ መሰረተ ልማቶች ደግሞ ጥንካሬም ቢኖራቸው የተገነቡበት ቦታ የከተማውን መሰረተ ልማት ያደናቀፉ ናቸው። የውሃ መውረጃዎች፣ የጎርፍ መውረጃዎች፣ የፍሳሽ መውረጃዎች የመሳሰሉትን የሚዘጉ ግንባታዎች ያሏቸው ሆነው ሲገኙ በጥናታችን ይህንን ስንለይ ማንሳት ግድ ይላል። ብዙሃኑን ከተማዋን ጤናማ ለማድረግ የተወሰኑትን ማንሳት ተገቢ ሆኖ ሲገኝ እናነሳለን ማለት ነው። ወንዞች አካባቢ በፈር ዞን ነው። የወንዝ በፈር ዞን የወንዝ ልማት በተመለከተ መጠበቅ ስላለብን ተነሺ ይሆናሉ። ወደ በፈር ዞኑ ገብተው የተሰሩ ማንኛውንም መሰረተ ልማት የመንግስት ተቋምም ቢሆን የመንግስት ተቋማት ጭምር አሉ። ባይዘወይ ግለሰቦች ብቻ አይደለም እንደዚህ አይነት ስራን የሰሩ የመንግስት ተቋማትም ጭምር ናቸው የሚነሱት። ስለዚህ ቅድመ ዝግጅት በምናደርግበት ጊዜ ዋነኛው ትኩረት የሰጠ ነው ለነዋሪው ነው። ነዋሪው የት ነው የሚገባው? የት ነው የምናዘዋውረው? እንዴት ነው የምናዘዋውረው? ስናዘዋውር ምን የተሻለ ነገር ማቅረብ እንችላለን የሚለውን ቅድመ ዝግጅት የማድረግ ነው። ቤት ማዘጋጀት ነበረብን። ወደ 4000 መኖሪያ ቤቶችን አዘጋጅተናል። ስንገነባን የከረም ነው። ከዚህ ውስጥ የጋራ መኖሪያ ቤቶች ወይም ኮንዶሚኒየም ለልማት ተነሺዎች ተብለው የተሰሩት በጣም ጥቂት ናቸው። በአብዛኛው በበጎ አድራጎትም በመንግስት በጀትም መድበን የሰራ ናቸው። አዳዲስ ቤቶች ናቸው ማለት ነው። ሁለተኛ የመስሪያ ቦታዎች ናቸው። በጥቃቅን እና ማክሮ የተደራጅተው ይሰሩ የነበሩትን በቂ ሼድ ለሁሉንም ማጠቃለልና መያዝ የሚችል በቂ ሼድ አዘጋጅተው ነው የማምረቻ የመሸጫ የምርት መያዣ ስፍራዎችንም እንደየ ባህሪያቸው እንደየ ተደራጁበት የስራ ባህሪ በቂ ሼድ አዘጋጅተን አጠናቀን ነው። በግላቸው የሚነግዱ የቀበሌ ቤት ተከራይተው የሚነግዱ የንግድ ቤቶች ማለት ነው፣ የቤቶች ኮርፖሬሽንን ተከራይተው የሚነግዱ
ተለጣፊ ሱቆች ደግሞ አሉ። በተለያዩ መስረተ ልማት ላይ ቤቶችም ላይ ተለጥፈው የሚሰሩ እነሱን በተመለከተ አንደኛ ተደራይተው የመስሪያ ቦታ እንዲያገኙ ነው። ህጉም እንደዛ ስለሚል ፒያሳም ላይ ያደረግነው ባለፈው እንደዛ ነው። ተደራይተው የመስሪያ ቦታ ሰጠናቸው። እያንዳንዳቸው እስከ 25 ካሬ ሜትር ድረስ መስሪያ ማግኘት ይችላሉ በህጉ መሰረት። ሁለተኛ በሱቅ መነገድና ወደ ምንሰጣቸው ቦታ ላይ መግባት ከፈለጉ ኮንቴነሮች ያሏቸው እንዳለ ነቅለው ይዘው አዲሱ ያዘጋጀንላቸው ቦታ ላይ ሄደው የሚነግዱ ነው የሚሆነው። አዳዲስ ሱቆች ደግሞ ወደ 500 የሚሆኑ ሱቆች አስገንብተናል። 80 እጅ በላይ የሚሆነው የቀበሌ ቤትና ወደ 10 እጅ የሚሆነው ደግሞ የቤቶች ኮርፖሬሽን ቤት ነው። ከዛ ውጪ ያለው ነው የግል። ለነሱ ካሳ አዘጋጅተናል። ወደ 5 ቢሊዮን የሚሆን ገንዘብ በጀት ዝግጁ ሆነና የገባንበት። ሁለተኛ እስከሚሰሩ ድረስ ቤት መከራየት እንዲችሉ የሁለት አመት የቤት ክራይ እንከፍላለን፣ የማጓጓዣ እንከፍላለን። ለሁሉም ተነሺዎች ደግሞ የስነ ልቦና ክፍያዎች አሉ። ሲነሱ ከነበሩበት ከለመዱበት አካባቢ ወደ አዲስ ቦታ ሲሄዱ የስነ ልቦና ካሳ የሚባል በህጋችን ላይ በመመሪያችን ላይ ስላለ እሱን የሚያካትተ ወደ 5 ቢሊዮን ብር አዘጋጅተናል ማለት ነው። ሁለተኛው ከዚሁ ጋር ተያይዞ ለግል ተነሺዎች የተዘጋጀው መሬት ነው፣ ምትክ መሬት። እስካሁንም የተወሰኑ እጣ አውጥተው እንደተረከቡ መረጃውን ማንሳት ትፈልጋለሁ። ማጥራቱ ሙሉ ለሙሉ የሁሉም ያልተጠናቀቀ መረጃዎች እንዳሉ ሆነው ማለት ነው። ወደ 100 ሄክታር መሬት አዘጋጅተናል፣ ለመስሪያም ለግሎችም ምትክ የሚሰጥ ቦታ ምርጫ ውስጥ እድል እንዲወስዱ አድርገናል። ሰፋ ያለ መሬት ሲወስዱ ደረጃው ከተቀየረ የመሬቱ ስፋት ይጨመራል። በተመሳሳይ ደረጃ ላይ መያዝ ከፈለጉ ተመሳሳይ ስፋት ያለው መሬት ነው የሚተካላቸው። ከማህበረሰቡ ጋራ በከፍተኛ ሁኔታ መግባባት ላይ ደርሰናል። የሚነሱ ቅሬታዎች የተባለው እንግዲህ በአንደኛውም ኮሪደር ውስጥ አጋጥሞናል። እኔም በመራውበት መድረክ አንስተውልኛል፣ ለሌሎች አመራሮችም አንስተውላቸዋል። እነኚህ ያነሷቸው ቅሬታዎች አንደኛ ደባሎች አሉ። በተለይ እነኚህ በጣም ያረጁ አካባቢዎች ላይ ደባል ነዋሪ ይበዛል። ሁለተኛ በጥገኝነት አብረው የሚኖሩ አሉ ማለት ነው። እነሱ እንዳለ ልክ እንደ ህጋዊ ውል እንዳላቸው ቤት እንደነበራቸው ሰዎች ቤት እንድንሰጣቸው እንድናስተናግዳቸው በከፍተኛ ሁኔታ ፍላጎት አለ። እኛም ነዋሪዎቻችን ናቸው፣ ዜጎቻችን ናቸው፣ ብናስተናግድ በጣም ደስ ይለናል። ነገር ግን ከተማው ላይ ቤት ፈላጊ እነሱ ብቻ አይደሉም። አንደኛ ያዘጋጀነውን መሰረተ ልማት ከህጋዊዎቹ አልፎ ሌሎቹን ማስተናገድ የሚችል አቅም የለውም። ሁለተኛ ነገር ደግሞ በከተማችን ላይ ቤት የምንሰጥበት አግባብ ቅደም ተከተለና የራሱ የሆነ መስፈርት አለው። ያንን መስፈርት በማፋለስ አካባቢው መሰረተ ልማት መልሶ ማልማት ውስጥ ስለገባ ብቻ በህገ ወጥ መንገድ የምንሰጥ ከሆነ ለምናስተዳድረው ህዝብም ታማኞች አንሆንም እና እኩል አይተን በእኩልነት የምናስተዳድር አይሆንም። እያደረግን ያለ ነው። በዚች በደሳሳዋ ጎጆ እየወደቀች ባለችው እና በግማሽ በወደቀችው ማዳበል የቻለ ለምን የተሻለ ቤት ሲያገኝ ይገፋዋል? ኢትዮጵያውያኖች አብረን በመኖር በመተባበር ይኸው ተዳብለው አስጠግተው አብረው ሲኖሩ ከርመዋል ለረዥም ጊዜ። ስለዚህ አሁንም ቢሆን ያገኙት ቦታ ሰፊ የተሻለ ቤት ነው። መኝታ ቤት ያለው፣ በመጸዳጃ ቤት ያለው፣ መታጠቢያ ቤቶች ውስጥ ላይ ተካተተለት ዘመናዊ ቤት ነው። አካባቢው ደግሞ ወጣ ብሎ ነፈስ ለማለት የጋራ መገልገያም ያለው ነው። የተሻለ ቤት ነው እንጂ ያገኙት ከቀድሞ ያነሰ ስላልሆነ እንደ ቀድሞዋቸው እንዲረዳዱ እንዲደጋገፉ የማድረግ ማወያዮችን አወያይተናል። በእርግጥ ውሳኔው የነሱ ነው የሚሆነው። መጠለያ ውስጥ ያሉትን የተሻለ መጠለያ ሰርተናል ማለት ነው። አዲስ አበባ ውስጥ በርካታ መጠለያ ውስጥ የሚኖሩ ለ60 ዓመት፣ ለ40 ዓመት፣ ለ30 ዓመት የኖሩ ሰዎች እያገኘን ነው። ወደ ውስጥ ገብተን በሰራን ቁጥርና እንግዲህ በከተማችን የቤት ግንባታው በሰፊ ሁኔታ የነዋሪዎችን ፍላጎት በተሻለ ሁኔታ ማስተናገድ
እንዲችል የሚሰሩ ስራዎች አሉ። እስከዛ ድረስ ግን የከተማ ነዋሪዎቻችን በተለይ መንግስት መጠለያ እንዲሰራላቸውና እንዲሰሩ ፈቅዶላቸው የሰሩትን መጠለያ የምንለው የጋራ መኖሪያ አካባቢዎችን ሰርተናል። ግን ሲኖሩበት የነበረው አይነት አይደለም። ውሃ ያለው፣ መብራት ያለው፣ መጸዳጃ ቤት ያለው፣ በሚገባ ማብሰያዎች የተካተቱለት መጠለያዎችን ሰርተናል። እነሱም በጣም ደስ ብሏቸው ቦታውንም አይተው የተስማሙበት ነው። ሁለተኛው ዝግጅት ከዚህ ጋር ታይዞ መኖሪያ ቤትና የንግድ ቦታዎች ብቻ ሳይሆኑ ትምህርት ቤት ነው። ተማሪዎች አሉ። ተማሪዎች ስላሉ ተማሪዎች አዲሱ መኖሪያ ቤት አካባቢ የት ይገባሉ? የሃይስኩል ተማሪዎች ከሆኑ፣ የአንደኛ ደረጃ ከሆኑ፣ ቅድመ አንደኛ ደረጃ ከሆኑ ይሄ ሁሉ ዝግጅት ተደርጎበታል። መረጃ ስናጠራ ያጋጠመን ሃይስኩል አካባቢ ትንሽ ጥበት የማጋጠም ሁኔታ አጋጥሞን በሁለት ወር ሊደርሱ የሚችሉ ተጨማሪ መማሪያ ክፍሎችን በፍጥነት እየገነባን ነው። ቅድመ አንደኛ ደረጃ ትምህርት ቤቶችን አዳዲስ ፈጥረንላቸዋል። ልጆቹ አብረው ይኖሩ ስለሆኑ ልጆቹ ብቻ ሳይሆኑ ወላጆችም አንድ አካባቢ ላይ አብረው ይኖሩ ማህበረሰብ ሳይበተኑ አንድ አካባቢ ላይ ነው ወጣ እንዲያወጡ ያደረግነው። ለምሳሌ አሁን ካሳንቺስን እንደ ምሳሌ ባነሳላችሁ ወደ 1000 የሚደርሱ ነዋሪዎች ገላንጉራ አንድ መንደር ነው ወጣ እንዲያወጡ ያደረግነው። አብረው ናቸው፣ ማህበራዊ ትስስር አላቸው። ያ ማህበራዊ ትስስራቸው እንዲጠናከርም ስለምንፈልግ እንዳይፈርስ እንዳይበተን ተገቢው ጥንቃቄ ተደርጓል። ልጆቹም ቅድመ አንደኛ ደረጃ እዛው መንደራቸው ውስጥ እንዲሰራላቸው አድርገናል ማለት ነው። ከዚህ ጋር ተያይዞ የሚገጥም ማንኛውም ችግር ካለ ክትትል ኮሚቴ አለን፣ ቅሬታ የሚያዳምጥ ኮሚቴ አለን፣ የክትትል ደግሞ ሱፐርቪዥን የሚያካሄድ ኮሚቴ አለን። የቅሬታው ከነዋሪዎች አሁን ከሚነሱበት አካባቢም የተከፈተ ነው፣ የሚገቡበት ቦታም የተከፈተ ጽህፈት ቤት አለ። የሚነሱበት አካባቢ ላይ ወዲያውኑ ቅሬታቸውን አቅርበው ኦን ስፖት እዛው የምንፈታውን እንፈታለን። መጣራት የሚፈልገውን ቀን ደግሞ ሰጥተውን እያጣራን ምላሽ እየሰጠን ያለ ነው። በእነሱ ቅሬታ እንኳን ባይመጣ እኛ ክትትል ማድረግ ግዴታ ስላለብን ተከታትለን እናስተካክላለን ማለት ነው። ባለፉት ክፍተቶች ውስጥ ቅድም ያልጠቀስኩት አረጋውያን ደካሞች ሆነው ታች ነው መሬት ላይ ነው ማግኘት ያለባቸው። በመመሪያችን አንዳንድ ጊዜ መረጃው በትክክል ሳይያዝ ቀርቶ አራተኛ ላይ አምስተኛ ላይ እንደዚህ ወይም ሶስተኛ ላይ ሲደርሳቸው አይተን በክትትላችን አግኝተናቸው እንዲቀያየሩ ያደረግናቸው አሉ። አሁንም ይህንን ክትትል እናጠናክራለን። በደረስንበት ልክ የምናስተካክለው ይሆናል ማለት ነው። ከልማት ተነሾች ጋር በተገናኘ አሁን ተማሪዎች ትምህርት የተጀመረበት ሰዓት በመሆኑ አሁን ደግሞ ልማቱ የሚጀመርበት ሰዓት፣ ለምሳሌ ያልተነሱት ኤሪያዎች ላይ በዛው አካባቢ ትምህርት ጀምሯልና ተማሪዎቹ ማንቀሳቀስ አስቸጋሪ አይሆንም ወይ? ሁለተኛው ጥያቄ ደግሞ የልማት ተነሾች ጋር በተገናኘ የመረጃ ክፍተት እንዳለ እኔ ኦልሬዲ በምኖርበት አካባቢ መቃኘት ችያለሁና የግል ተነሾችም ቢሆኑ መሬት እንዲሁም ደግሞ የሚሰጠው ካሳ ሳይከፈላቸው ምንም ቅድመ ዝግጅት ሳይኖር ብቻ በ21 ቀን ይነሳል የሚል መረጃ ደርሷቸው ስጋት ላይ ያሉ አካባቢዎች አሉ። እና የመረጃው ክፍተት እንደዚህ እንዳይፈጠር በቀጣይ ምን ይሰራል? የሚሄዱትስ አካባቢ የታኛው አካባቢ ላይ የሚለውን ማመላከት ይቻላል ወይ የሚል ጥያቄ አለኝ። እንዲሁም ደግሞ የኢኮኖሚ ተጠቃሚነታቸውን ለማሳደግ ሼዶችም በየአካባቢያቸው ይሰራል ተብሏል። የት አካባቢ ላይ ነው የሚሰራው? ልክ ነው፣ ትምህርት የጀመረበት ወቅት ነው። አንድ ወር ያክል ትምህርት ሲማሩ ነው የቆዩት። አሁን ባሉበትም ሲማሩ ነው የቆዩት። ሲሄዱም በሄዱበት እለት ነው ትምህርት የሚገቡት። ይህንን ዝግጅት ያደረግነው ትምህርት ቢሮን ይዘን ነው። ቅድም እንዳልኩት የተወሰነ ውጣ ውረዶችን ተቋቁመን መሰረታዊ ለውጥ ካላመጣን በስተቀረ ለእነኚህ ልጆች ራሳቸው የነገ ተስፋቸውን ትልቅ አናደርገው ሙሉ አናደርገውም። ስለዚህ የአንድ ቀን የሁለት ቀን እንደዚህ የሚያጋጥሙ ነገሮች ካሉ የማካካሻ ክፍል ጭምር ይሰጣቸዋል። ይህም ዝግጅት ተደርጎበታል ማለት ነው። ሁለተኛ መረጃ የሚያዛቡ ማህበረሰቡ ውስጥ ጭምር አሉ። ይህን ለመከላከል ነው እኛ ማህበረሰቡ ውስጥ ተወካይ ኑሯችሁ በየቀጠናችሁ ያልናቸው። እንግዲህ ትንሽ ልምድ እየሆነ የመጣው መረጃዎችን ከተለያየ ቦታ የሚፈስበት ዘመን ስለሆነ የትኛው ነው ትክክለኛው ብሎ ማዳመጥን ማጣራትን ይጠይቃል።
አሁንም ነዋሪዎቻችን በዚህ በኩል ከትክክለኛው ከከተማው አስተዳደር እስከ ክፍለ ከተማ ድረስ ባለው እስከታች የሚወርደውን መረጃ ፍሰት በትክክል ካልተከታተሉት በስተቀር እንዲሰማው የሚል በዚህ መንገድ እኮ ሶሻል ሚዲያ ላይ ተጽፏል በሚል የሚዛቡ የሚሄዱ መረጃዎች በርካቶች ይሆናሉ ሰዎችን ያንገላታሉ። እነኚህን ጫናዎች ለመከላከል ነው አሁን መግለጫ እየሰጠን ያለ ነው። የግል ተነሺዎችም ቢሆኑ አወያይተናቸው መሬት ከመረከባቸው ወይም ካሳ ከመውሰዳቸው በፊት ለመነሳት በማረጋጋጫ ደብዳቤ በመተማመኛ ደብዳቤ ፈቃደኛ ከሆኑ እስከሚዘጋጅላቸው ሊነሱ ይችላሉ። ያኔ ምንድነው ለዚህ ሊዳርገን የሚችለው የቦታ ምርጫዎች ያነሳሉ። ያዘጋጀነው ቦታ አለ የቦታ ምርጫቸውን ሲያነሱ ድናዳመጣቸው ግድ ስለሚላል ነው። ስለዚህ አሁን ለማቱ ከሚስተጓጎል በቦታ ምርጫ ወይም ደግሞ የተዛባ መረጃ ካለ በትክክል የነሱ ነባር ቦታ ነው ተብሎ የታዘው መረጃና የተተካላቸው ያለው ላይም ልዩነት ካለው ሱንም ጭምር ማጣራትና ትክክለኛውን ምትክ መስጠት ስለሚገባ እንዲህ አይነት ነገሮች ሲያጋጥሙ ጠብቁን እንላቸዋለን። ፈቃደኛ ሆነው በመተማመኛ ደብዳቤ መንግስት ሰጥቷቸው ተፈራርመን ዝግጅቱ ይደረጋል። ካሳ ላይም በተመሳሳይ ሁኔታ ካሳ አነሰኝ በትክክል አልተገመተልኝም የሚሉ ቅሬታዎች ይነሳሉ። ማዳመጥ አለብን ማጣራትም ይገባናል። ያኔ ወዳውኑ ሌሎቹ ካሳ ሲወስዱ የማይወስዱ አሉ። ግምትም ከፍ ተደርጎ ጥቆማ ይመጣል። ቤቱ ከሚያወጣው ህንጻው ከሚያወጣው በላይ ወጥፍ ተደርጎ የተገመተ ጭምር አጋጥሞናል ከዚህ በፊት። እንደዛም ሲሆን ጥቆማው ሲመጡ ጥቆማዎችን ማጣራት ይገባናል። ያኔ እንነግራቸዋለን ድፍና እናደርገውም ጥቆማ መጥቷል በዚህ ጉዳይ ላይ እናጣራለን የተወሰነ ጊዜ ጠብቁን ተገቢው ካሳ ግን እንደሚከፈል የተማመንበት መተማመኛ ደብዳቤዎች ይሰጣሉ። እንዲህ አይነት ትልልቅ ስራዎች ሲሰሩ ፍጹም ፐርፌክት መሆን አይቻልም። ግን ክፍተቶች ሲያጋጥሙ እንዴት ነው የምናርመው ነው ዋናው ነገር። እንዴት ነው የምንከታተለው? እንዴት ነው የምናርመው? እናዳምጣለን ወይ እናርማለን ወይ ለዚህ ደግሞ ስራ ዘርግተናል ወይ የሚለውን መመዘኑ ጥሩ ነው የሚሆነው። የሚገቡበት አካባቢ ቀደም እንዳልኩት አሁን ጋላንጎራ አለ አራብሳ አለ እዚሁ አዲስ ከተማ በቅርብ ቀን የመረቅናቸው ቤቶች ሚዲያ ላይ ታችሁ ሊሆን ይችላል ተዘጋጅተውላችኋል። እዚሁ አራዳ ውስጥ የመረቅናቸው ቤቶች አሉ ዝግጁ የሆኑ ወደ ልደታ ቤተክርስቲያን አካባቢ ልደታ ውስጥ አለ ቦሌ ያለን የተለያዩ ቦታዎች ናቸው። በተቻለ መጠን ቤቶቻችን በቻሉት ልክ አንድ አካባቢ ሰዎች እዛ ላይ ማውጣት እንዲችሉ ጎረቤታሞች በጣም ሰፊ ከሆነ አካባቢው እንዳለ አንድ አካባቢ ወጣና ሶጣለን ልክ እንደ ገላንጉራ የሰራነው ቤት ደግሞ 150 እንደዚህ ሲሆኑ ቀጠናው ውስጥ ያሉትን ነዋሪዎች በጋራ እጣና ሶጣለን ማለት ነው። ሼድም የሚሰራው እንደየሼዱ ሁኔታ ነው። አንዳንዶቹ ሼዶች ማምረቻዎች ናቸው መሸጫዎች አይደሉም። ስለዚህ ማምረቻ የትም ሊሆን ይችላል ችግር የለውም ዋናው ማምረቻ ቦታ ማግኘት ነው። በአብዛኛዎቹ ግን ካሁን ካሳንቺስና መሐል ከተማ አካባቢ ያሉት መሸጫዎች ናቸው እዚሁ ቅርቆስ ውስጥ መልሰን ቅርቆስ ውስጥ ቦታ ያዘጋጀንላቸው አለ ማለት ነው። በጋዜቦ ገባ ብለን ያዘጋጀንላቸው ቦታዎች አሉ። ግን አሁን ለምሳሌ ጋራንጉራ 1000 ያክል አባውራ ማውራው ሲገቡ ቤተሰብ አላቸው። ትልቅ ንግድ ነው የሚያስፈልገው እዛ ቦታ ሱቆች ያስፈልጋሉ ነዋሪዎች የሸማቾች ሱቆች ፋርማሲዎች በእኛ ይከፈታሉ። ነዋሪዎቹ ደግሞ መነገድና ሱቆች ሊያቀርቡ ይገባል። ወደ ሌላ ቦታ ትራንስፖርት አውጥተው እንዲሸምቱ መሄድ የለባቸው። እድልም ጭምር ነው ይዞ የሚመጣው እንጂ መኖሪያ ቤት ብቻ አይደለም። ከጥያቄዎቹ ደግሞ አንደኛው የጥራት ጉዳይ ነውና ይሄኛውን ለሁለተኛው ፕሮጀክት ላይ ለማስተካከል ምን ታስቧል? በሁለተኛው ፕሮጀክት ላይ ደግሞ ምን ያህል ገንዘብ ያስፈልጋል ነው ጥያቄ። ለከተማዋ ውበት ተብሎ እየወጣ ያለው ገንዘብ ከየት የተገኘ ነው? ጥናቱ አልቋል፣ የዲዛይኑ ስራም አልቋል፣ የማወያየቱም በአብዛኛው ተጠናቋልና ስራው ተጀምሯል ወይንስ ገና ፕሮሰስ ላይ ነው? የዚህ የኮሪደር ልማት ፕሮጀክቱ የመጀመሪያውን ፌዝ አሁንኛው የሚጀመረውን ፌዝ ማስተር ፕላኑ ጋር ተጣጥሞ እየተሰራ ነው ወይ?
ሁለተኛው የዚህ ኮሪደር ልማት ያው ከፍተኛ ሀብት የሚጠይቅ ነው። እርሶ እንደተከሰቱት በከተማ አስተዳደሩ በጀት የሚሸፈን ነው። ግን ደግሞ ስራዎች ሲተላለፉ ለኮንትራክተሮች ሲሰጡ አይሰማም። ጨረታ ሲወጣ እናቀምና ስራዎች እንዴት ነው የሚተላለፉት? ከዚሁ ከከተማ ልማት ጋር በተያያዘ ደግሞ ከተማ ውስጥ የሚነሳ ጥያቄ ስለሆነ ነው። የሴት ፓርክ ህግ ባለፈው አመት መጨረሻ አካባቢ በካቢኔ የጸደቀ ነው። በቅርቡ ደግሞ ካንዶር በፊት አካባቢ ክፍለ ከተሞች በጥብቅ እንዲያስፈጽሙት ደብዳቤ ተላልፎላቸዋል። ያ 10 ሜትር፣ 5 ሜትር፣ 3 እና 2 ሜትር ከዋና መንገድ መግባት ያለባቸው በሚል ነው። ይሄ ከፕሮፐርቲ ራይትስ በኩል ጥያቄ ያስነሳል። በመጨረሻ የቤቶች ልማት አስተዳደር የተረከባችሁት ቤት ካልገባችሁ ቤቱን ውል አቋርጣለሁ በሚል ማስተዋቂያ አስነግሯልና መንግስት የግለሰቦችን ሀብት መጠበቅ ሲገባው እንዴት ወደ እንደዚህ አይነት ነገር ውስጥ ይገባል በሚል እየተነሳ ነው ከተማ ውስጥ። አመሰግናለሁ። በመጀመሪያ ቀደም ተነስቶ የነበረ እነኚህን ሁሉ መሰረተ ልማቶች ኮሪደር ላይ ስንሰራ ሌሎቹ የከተማ ስራዎችስ አይበደሉም ወይ ተብሎ የተነሳውን ጥያቄ ከገንዘቡ ጋር አያይዤ ለመልስ፣ እንግዲህ እቅድ አለን። የአስር አመት መሪ እቅድ አለን። የአምስት አመት አለን። የየአመቱ እቅድ አለን። ሁሉንም አጣጥመን ነው እንደ አመራር ተከፋፍለን፣ የአዲስ አበባ አመራር በቁርጠኝነት 24/7 ሰርቶ ከተማውን እቀይራለሁ፣ አሻራዬን አኖራለሁ፣ ለዛሬው ትውልድ ብቻ ሳይሆን ለነገው ትውልድ እሰራለሁ ነው። ክቡር ጠቅላይ ሚኒስትራችንም በጥሩ ሁኔታ ይደግፉናል። በርካታ ሀሳቦችን እያመነጩ አስተያየትም እየሰጡን አብረውን በክትትል ሂደትም ጭምር እንደምታያቸው ናቸው። ይህንን በምንሰራበት ጊዜ ትክክል ነው፣ በጀቱ የከተማው ነው፣ ሙሉ ሀብቱ የከተማው አስተዳደር የግብር ከፋዮቻችን የሚከፍሉት። በሌላ በኩል ደግሞ በበጎ አድራጎት በርካታ የከተማችንን ባለሀብቶች አስተባብረን አብረን የምንሰራው፣ የግል ህንፃዎች ላይ የሚሰራውን ደግሞ ራሳቸው ባለሀብቶቹ ወጪ እያወጡ እየሰሩ ያለ ነው። ይሄ በመተማመን በፈቃደኝነት በአብሮነት በውይይት እየሰራ ነው ያለን ነው። ማሽነሪዎቻቸውን ጭምር ሰጥተውን በርካታ ስራዎችን በራስ አቅም ሰርተናል። ሁሉንም ለኮንትራክተር ሰጥተናል ለምንሰራው። በርካታ ስራዎች በራስ አቅም እየተሰሩ ያሉ አሉ። በሌላ በኩል ደግሞ በማህበራት እየተሰሩ ያሉ ማህበራት ላይ እንደምታውቁት ቁርጥ ዋጋ ነው ያለው። ማህበራትን ከማህበራት አናወዳድርም። መመሪያ አለው። እውቀት ሽግግር እየተደረገ ነው። እውነቱን ለመናገር በከፍተኛ ሁኔታ ስራ እድል በማግኘታቸው ደስተኛ ሆነው 24/7 እያደሩ በመስራት በኩል እንግዲህ የደረጃ አሰጣጥ ካልሆነ በስተቀረ ከኮንትራክተሮቹ ዝቅ ያለ ነገር አላየንባቸው። በጥራትም አላየንባቸውም፣ በፍጥነትም አላየንባቸውም። በዋጋ ደግሞ የተሻሉ ናቸው። በዛ ልክ ነው አብዛኛውን ስራ እየሰራ ነው ያለ ነው። ነባር ስራዎችን እና መደበኛ ስራዎችን፣ ይሄም መደበኛ ነው። ከተማ ማልማት፣ ከተማ መቀየር መደበኛ ስራ ነው። ሌሎችም ስራዎች እየሰራ ነው። በ2016 ኮሪደር እየሰራን አይደለ እንዴ? 18000 በላይ ፕሮጀክቶች የጨረስ ነው። የት ናቸው? እንዴት ናቸው? ሚዲያዎች አንዱ ስራቸው ይሄ ስለሆነ ማየት ይቻላል። ማህበረሰቡ የሚገለገልባቸው ከታች ጀምሮ እስከ ትልልቅ ፕሮጀክቶች ድረስ 18000 ያክል እነ አድዋንም ጨምሮ እነ ነገዋንም ጨምሮ የእንጀራ ፋብሪካዎቹን ጨምሮ የክፍለ ከተማ ህንጻዎችን የህዝብ መገልገያዎችን ጨምሮ አጣጥመን የጨረስ ነው። ይልቅ መጠየቅ ትላንትና የከተማው ሀብት ወዴት ነበር እየሄደ ያለው፣ ይህን መስራት የሚችል ከሆነ የሚለውን መጠየቅ ተገቢ ነው የሚሆነው። እስከ ዛሬ ድረስ በከተማው ታሪክ 63-65% የከተማው በጀት ወደ ካፒታል ፕሮጀክት ሄዶ አያውቅም። 70% የአስተዳደር በጀት ነው። ይሄ ሲስተም ላይ ያለ በቀላሉ ማየት የሚቻል ነው። አሁን ግን በዚህ ዓመት 65ቱን እጅ ለካፒታል በጀት ነው የመደብ ነው። በፍጥነት ስለምንሰራ ተጨማሪ ክፍያ፣ ስካሌሽን፣ ቫሪሽን የሚባሉትን በሚገባ አስወግደን ነው። ሁለተኛ ስንጀምረው የተጋነነ ዋጋ እንዳንዋዋል አጥንተን ገበያ አጥንተን የገበያ ዋጋ ይዘን ድርድር እናደርጋለን። ጨረታ ለሽፋን አንጠቀምበትም።
ሁነተኛ ትክክለኛ ስራ እንዲሰራ ትክክለኛ ዋጋቸውን እንዲያስገቡና ከዋጋ ጥናቱ ጋራ የተቀራረበ ካልሆነ እንሰርዘዋለን። በዛ ነው ሄደም በጨረታ አሸነፈ በሚል ብቻ የተጋነነ ዋጋ ሲመጣ በርካታ ማሳያዎች አሉ። በማህበራት በቁርጥ ዋጋ እናሰራለን ገበያ አጥንተን በአብዛኛው በማህበራት ነው ያሰራ ነው። በአዲስ አበባ መንገዶች ባለስልጣን በቂ ማሽነሪዎች እና የሰው ኃይል አለን። በውሃና ፍሳሽ በጣም የተደራጀ ማሽነሪዎችና የሰው ኃይል አለን። በበጎ አድራጎትም መተው ደሞ እየረዱን ያሉ በርካታ ባለሙያ ኢትዮጵያውያን እግረ መንገዴን ለማሰግናቸው የሚወድ አብረውን እየሰሩ ነው። የተወሰኑ ውስብስብነት ያላቸው ስራዎችን ደግሞ በልዩ የግዢ ስርዓቱ ድርድር አድርገን የገበያ ጥናታችንን ይዘን በርካታ የዘርፉን ባለሙያዎች አሳትፈን ረጅም ሂደት ውስጥ ባለፈው ሁኔታ በመጨረሻ ተዋውለን የምናሰራቸው ውስን የሆኑት አሉ። ከማህበራት ውጪ መሰራት አለባቸው የግድ የሚባሉ ለምሳሌ እንደ አንደርፓስ መሬት ውስጥ ገብተን የሰራናቸው ያሉ ትላልቅ ድልድዮች አሉ። ከዛ ውጪ ሀብትን በቁጠባ ነው የተጠቀምን ያለነው። አድነናል። በግዢ ስርዓት ሽፋን ውስጥ የመጡ ትልልቅ የተጋነኑ ሀብቶች ባለፈው አመት ገልጸናል። እነሱንም ጭምር አድነናል። በዛ በኩል ምንም የሚገባ ጥርጣሬ የለም። እንደዛ ቢሆን ኖሮ ይሄ ሁሉ መሰረተ ልማት ከየት ይመጣል? ይሄ ሁሉ ስራ ከየት ይመጣል? ይሄ ሁሉ ክፍያ ከየት ይመጣል? በጀቱ ይታወቃል፣ የተሰራው ስራ ይታወቃል። ከተማው በራሱ አቅም ይሄን ሊከፍል የሚችለው ሀብትን በቁጠባ በተሻለ ዘዴ ስለሄደ ብቻ ነው። በሌላ በኩል ጥራትን በተመለከተ እንግዲህ በአንድ በትልቅ ነጭ ብላክቦርድ ላይ አንድ ትንሽ ጥቁር ዶት ካለች ወይም ነጥብ ካለች ስለሱ ሲነገር እንሰማለን። እንደዛ አይደለም መሆን ያለበት። አብዛኛውን ጥራቱን ጠብቀን ነው የሰራነው። ከ95% በላይ በእርግጠኝነት መናገር እችላለሁ የተሻለ ጥራት አምጥተናል ወደ ከተማችን። የፍሳሽ ስርዓቱ ቢባል በተለይ ከመሬት በላይ ከሚታየው በላይ መሬት ውስጥ የሰራነው በወደፊት ከተማውን ወጪ የማያስወጣ ለረጅም ዘመን አገልግሎት መስጠት የሚችል ማረጋገጫዎችን ያገኘንበት ነው። አንዳንድ ቦታዎች ላይ ደግሞ የጥራት ችግሮች አሉ። ላይ እንደምታዩት ስታይልስ ሲነጠፍ የተለያዩ አረንጓዴ ልማት ስራዎች ጭምር ሲሰራ ያጋጥማልና እናርማለን። እሱ ሲያገኝ አንከፍልበትም። የጥራት ችግር ያጋጠመው ላይ የሰሩት ወጪውን ሸፍነው እንዲሰሩት ነው የምናደርገው። ሁለቴ እንዳያወጡ እንዲማሩበት እናደርጋለን። ሁለት ጊዜ ወጪ ከሚሆንባችሁ ከመጀመሪያውም ጥራት ጠብቃችሁ ብትሰሩ ለዚህ አትዳረጉም ነበር ነው። ክትትሉ ሰፋ ካለ ከመሆኑ አንጻር አንዳንድ ቦታ ላይ ሲሾልክ ይታያል። አንዳንድ ቦታ ደግሞ የሚከታተለው ባለሙያም ይለያያል፣ እኩል አይሆንም። ስለዚህ ኮንትራክተርም ጋር ጥራት አጋጥሞ ሪጀክት ያደረግናቸው ስራዎች አሉ። ሪጀክት አድርገን አንቀበልም ብለን እንደገና መልሰው እንዲሰሩ ያደረግናቸው ስራዎች አሉ። በአጠቃላይ ሀገራችን ላይ እየተሰሩት ካሉት የስራ ጥራት አንጻር ግን አዳዲስ የጥራት ደረጃዎችን እንዳመጣን መናገር ይቻላል። ይህንን የዘርፉ ባለሙያዎችም በሚገባ ይመሰክራሉ። ጤናማ የሆነ የሀገር ግንባታ ግድ የሚለው እውነትን ይመሰክራል ብለን እናምናለን። ከመዋቅራዊ ፕላን ጋር ዋናው መነሻችንም መዋቅራዊ ፕላናችን ነው። እንደዛ የሚሉ ካሉ ከኛ ጋር ይነጋገሩ፣ በሚገባ እናስረዳቸዋለን። መዋቅራዊ ፕላናችንን መሰረት አድርገን ነው እየሰራን ያለ ነው። ከሴት ፓክ ህግ ጋራ ሴት ፓክ ህግ ኦልሬዲ ለተገነባውና አዳዲስ ለሚገነባው ነው የሚለው። የተገነባን መሰረተ ልማት ከፕሮፐርቲ ራይት አንጻር እያስነሳን አይደለም ሴት ፓክ ነው ብለን መፍትሄ ነው የምንፈልገው። ሴት ፓኩን ሳይጠብቅ ተሰርቷል አርኬድ አድርጎ ለህዝብ መጠቀሚያ ቦታዎች እንዲሰጥ ነው። በጣም አርኬድ ማድረግ የማይቻል ስትራክቸር ሲሆን ደግሞ እያለፍ ነው ነው ኢሬጉላሪቲ ይታያል። አንዳንድ ቦታ ካያችሁ ቅድሚያ ለተሰሩት መሰረተ ልማቶች ስለሰጠም ማለት ነው። አዳዲስ ስንገነባ ግን ከተማችን እኮ የወደፊት ከተማ ነው። ዛሬ ብቻ ተጠቅመን በልተን አድረን ደስ ብሎን የምናርፍበት ሳይሆን ለልጆቻችንም ማሰብ አለብን። የወደፊት ከተማ ናትና የዛሬ ብቻ አይደለችም። እሱን ታሳቢ ያደረገ መስራት ነው። ከኋላም ከፊትም ሲነካው ቦታው ያንን መሰረተ ልማት ለመገንባት የማያስችል ከሆነ በቂ ቦታ እንተካለን ማለት ነው። ለአዳዲስ ግንባታዎች ነው። ለነባሮቹ ግን ቅድም በጠቀስኩት ነው። የጋራ መኖሪያ ቤቶችን በተመለከተ የተነሳው
እንግዲህ የጋራ መኖሪያ ቤቶች ዝቅተኛ ገቢ ላላቸው ነው የተሰራው ብለን ነው ምናምነው እኛ በከፍተኛ የህዝብ ገንዘብ ሰብሲዲ የተገነባ ነው ትልልቅ ወጪ ወጣበት ከተማው ወደ 56 ቢሊዮን ገንዘብ እዳ የምትከፍለው ሰብሲዲ ነው አንዳንዶቹ መስረቱ ለማቶች ሳይሰሩ ክብያ ስለተከፈለባቸው ጭምር ነው ወደ ከተማው ላይ መጣው እሱንም እየከፈልነ ነው ካየለ ነው ባለፈው ለምክር ቤት ሳቀርብ ወደ 36 ቢሊዮን የሚሆን በነኚ የለውጥ ዘመናት ውስጥ እዳ ከፍለናል ባለቤቱ ብቻ አይደለም እየከፈለ ያለው ዛሬ በ800,000 በ700,000 የሚሸጥ ቤት አለ እንዴ 40-60 እንኳን ሲሆን 1 ሚሊዮን ነጥብ 2 ነጥብ 1 ነው እንደዛ አይነት ቤት አለ በዚህ ዘመን የለም እኮ በከተማው ሀብት በህዝብ ሀብት የተገነባ እንደሆነ ሁላችንም ለናቀው ይገባል እንዲኖሩበት ነው ቤት የተቸገራቸው ሰዎች የሚሰጥ ነው ተብሎ ነው ባዶ ቤት ሆነው ቤቶቹ ተዘግተው በተለያየ መንገድ ያገኘናቸው ቤቶች ስላሉ ባለቤትም ካላቸው በዛው ማወቅ ስለሚገባን ጭምር ነው ባለቤት ነኝ የሚል እንዲመጣ ብዙ ጊዜ ጥሪ ተደረገ ክፍተቶች እያየን ስለሆነ በዚህ በህዝብ ሀብት የተገነባ ቤት መባከን የለበትም ማከራይታችሉም የሚል ግን ታሳቢ ያደረገ አይደለም በዛ በኩል ሚስ አንደርስታንዲንግ ካለ በጥቅሉ እንግዲህ ህዝባችን እንዲያቀው ነዋሪዎቻችን እንዲያቁትም የምፈልገው የምንሰራው ለህዝባችን ነው ሀገራችን ነው የለወጥን ያለ ነው ከተማችን ነው የገነባን ያለ ነው የዛሬዋንም የነገዋንም አዲስ አበባ ለነዋሪዎቿ ምቹ ቤት የማድረግ ተወዳዳሪ ከተማ የማድረግ ለቱሪዝም መስህብ የማድረግ ክብራችንን የሚመጥን የዜግነት ክብራችንን የሚመጥን ስራ መስራትና ራሳችንን ተወዳዳሪ ማድረግ ነው በመስራታችን በርካታ ጥቅም እያገኘን ነው ካሁኑ ገና አድዋን ገንብተን ተጨማሪ ኮሪደሮችን ገንብተን እንደዚህ አይነት ፋሲሊቲዎችን ከተማችን ላይ ስናቀርብ በርካታ አህጉር አቀፍ ኮንፈረንሶች እየመጡ ነው ዛሬ ራሱ አድዋ ላይ አህጉር አቀፍ ኮንፈረንስ እየተካሄደ ነው የሚቀጥለው ሳምንትም ላይ ቡክ ተደርጓል እስከዛሬ ድረስ ወደ 7 የሚሆኑ ኮንፈረንሶችን አካሂደናል ይሄንን ነው ይዞልን የሚመጣው አንደኛ ስማችንን ከፍ ያደርጋል ኢትዮጵያን ክብራችንን እንወዳለን የክብራችንም ጉዳይ ነው ኢኮኖሚያችንም ማደግ አለበት ገቢ ነው ይዞ የሚመጣው የስራ እድል ነው ይዞ የሚመጣው ከተማችን ለነዋሪዎቿ ምቹ ማድረግ ስንል ጥሩ አየር ያለበት ጤናማ የሆነ መኖሪያ አካባቢን መፍጠር ነው ቤት ብቻ አይደለም አካባቢዎቻችን ለመኖር የሚመቹ እንዲሆኑ ማድረግ ያስፈልጋል ማለት ነው ነዋሪዎቻችንን የተሻለ ቤት ውስጥ ስናስገባ ብዙ ቅሬታዎች እናንተም እንዳነሳችሁት የሚመስሉ በሶሻል ሚዲያዎች ሲሄዱና ያለን በተለያየ መንገድ ባልተጣራ መረጃም ወይም ደግሞ በተዛባ መንገድ ወደ ህዝቡ እንዲደርሱ ጥረት ሲደረግና ያለን አንድ ነገር እንድናገናዝብ ያስፈልጋል በአንድ በኩል ከተማዋ አርጅታለች ጎስቁላለች ከተማው እየታደሰች አይደለችም ተብሎ ወደ ሌላ ሀገር ሲፈለስም እንደገና ደግሞ ለመዝናናትም ሌላም ነገር ሌሎች ሀገሮችን እንደ ልምድ ያነሳን የኛን سنቆጭ እንሰማለን ካልሰራን ማን ይቀየረልናል እኛን ሀገራችን መገንባት ያለብን ይሄንን ነው እየሰራን ያለነው በሌላ በኩል ደግሞ ቤት ሰተናቸው የሚዘዋወሩ ሰዎች ለምሳሌ ከጋራ መኖሪያ ቤቶች እድል ጋራ እናገናዝበው የጋራ መኖሪያ ቤት እድል ሲወጣለት በርካታ ያላለቁ መሰረተ ልማቶች እንኳን ይያሉና ባለቤቱ ይጨርሱ የሚባሉት ለባለቤቶች ተውት እንኳን ይያለው በጣም እድለኛ ተደርጎ ይጨበጨበለታል ቤት አገኘ ተብሎ አሁን በአብዛኛው ፊኒሺንጋቸውን ጨርሰን ትንሽ መሰረተ ልማት ብቻ አካባቢያቸው ላይ መሟላትና ክፍተት ትንሽ ሲታይ ወይ መንገዱ አስፋልት ካልሆነ ትንሽ እሷን መነሻ በማድረግ ህዝቡ እንደተጎዳ ይነገራል በውሳኔ ስለሰጠን ነው ልዩም ይሆነው ወይስ እጣ ሲወጣ የዛን ያክል ጥሩ ቤት አገኘ ከሌ ኮንዶሚኒየም ወጣለት ተብሎ በትልቅ ደረጃ እንደድለኝነት የሚቆጠረው በውሳኔ ስንሰጥ የተሻለ ቤት ስንሰጥ የጸዳ ቤት ስንሰጥ ብዙ መሰረተ ልማት የተሟላለት ቤት ስንሰጥ ደግሞ አመለካከቱ ለምን ሌላ ይሆናል ለምን ይዛባል የሚለውን በተለይ የሚዲያ ባለሙያዎች እንድታግዙን እንፈልጋለን የሚዲያ ባለሙያዎች ማህበራዊ ሚዲያ የምትሰሩና የምትከታተሉ የከተማችን ነዋሪዎች የሚዲያ ባለቤቶች ተጠቃሚዎችም ጭምር
በተቻለ መጠን ያለችን ሀገር አንድ ናት ያለችን ሀገር አንድ ናት ሀገራችንን በጋራ እናልማ ሁላችንም በጋራ سنቆም እዚህ ውስጥ እናደርገው አስተዋጽኦ አለው ሁሉም ድርሻ አለው ድርሻችንን አውንታው እናደርገው መረጃን በማዛባት ህዝባችን ላይ ጫና መፍጠር ተገቢ አይደለም እውነትን በመዘገብ እውነትን ህዝቡ ጋር በማድረስ በርካታ ለሀገራችን ግንባታ አስተዋጽኦ ማድረግ ይቻላል በሌላ በኩል እኛ ጋም ክፍተቶች ካሉ ደግሞ አውንታይ በሆነ ገንቢ በሆነ መንገድ ትክክለኛ ነው እነተኛ የሆነውን ትችትና እነተኛ የሆነውን ክፍተት የማሳየት ሮል በትጫወቱ ሀገራችንን በጋራ መገንባት እንችላለን በያምናለሁ ለከተማችን ወጣቶች መልእክታለሁ ኑ ስራ ስሩ ማለት ወዳለሁ ኑ ስራ የሞላበት ነው ይሄ ኮሪደር ልማት ኑ ስራ ልስሩ ተለወጡ ኑ ተጠቃሚ ሆኑ የሌሎች መጠቀሚያ አትሆኑ ይልቅስ ተጠቃሚ መሆን የተሻለ ነው በርካታ የውቀት ሽግግሮች በእነኚህ ስራዎች ውስጥ አለ ስራ ለመዱ ራሳችሁን አሻሽሉ ለሀገራችሁ ማስተዋጽኦ አድርጉ ማለት ወዳለሁ ለከተማችን አጠቃላይ ነዋሪዎች የምማቀርበው ጥሪ ስራችንን በመንሰራበት ወቅት በጋራ ነው መንሰራው የምንሰራው ለጋራ ጥቅማችን ነው ለሀገራችን ለማት ነው እንደቀድሞው ትብብራችሁ ይጠንከር እንደቀድሞ ተቀራርበን አብረን መስራታችን ከባለፈው ልምድ ወስደን የበለጠ እናጠናክረው እንጂ የምናላላው እንዳይሆን የከተማችን ባለሀብቶች ማሽነሪያችሁን በማዋስ በየአካባቢያችሁ ላይ ወጣችሁ በመስራት ባለሙያዎቻችሁን ጭምር መድባችሁ አንደኛው ኮሪደር ላይ እንደደገፋችሁን በዚህ ላይም አብረን እንሰራ ማንኛውንም የምንሰራውን የምንወስነውን ውሳኔ እየተዋየን በጋራ አድርገን ለጋራ ለማታችን ለጋራ ለውጣችን እንሰራለንና ትብብራችን እናጠንክር በስራ ሂደት መጠነኛ ውጣውረዶች ሲገጥሙ ለለውጣችን ነው አንዳንዶቹን ታግሰን የተሻለ ነገን እያሰብን እንለፋቸው የሁለት ወር የሶስት ወር እንግልቶችን ካልተቋቋምን መሰረታዊ ለውጥ አናመጣም መሰረታዊ ለውጥ ካላመጣን ደግሞ ጉስቁልና ውስጥ እንቀጥላለን ከጉስቁልና ለመውጣት ከደህነት ለመውጣት ሀገራችን ለማልማት ለክ ሌሎች ሀገሮች በራሳቸው ጥረት ግረት እና አጠቃላይ ትብብር ተስማምተው ሀገራቸውን እንደገነቡ ተስማምተን ሀገራችንን እንገንባ እላለሁኝ እጅግ አድርጌ አመሰግናለሁ።